ሰላም ጤና ይስጥልኝ ክቡራንና ክቡራት የዊዝደም ሌክቸር ኤንድ ሞቲቬሽን ኔትወርክ ቤተሰቦች እንደምን አላችሁ? ይህ የእናንተ ቻናል የሆነው ዊዝደም ሌክቸር ኤንድ ሞቲቬሽን ኔትወርክ ነው። ዛሬ ይዤላችሁ የቀረብኩት የማኔጅመንት ኮርስ የመጀመሪያውን ቪዲዮ ነው፣ ኢንትሮዳክሽን ቱ ማኔጅመንት። እሱን አንስተን እንነጋገራለን። ከዚያ በፊት ግን ዊዝደም ሌክቸር ኤንድ ሞቲቬሽን ኔትወርክ የተለያዩ አገልግሎቶችን ይሰጣል። የማማከር፣ የኮንሰልታንሲ፣ የካውንስሊንግ ሳይኮሎጂ ላይ የካውንስሊንግ አገልግሎት ወይም የምክክር አገልግሎቶችን እንዲሁም ተቋማት በተለይ ተቋማት የስልጠና አገልግሎቶችን እንሰጣለን። ደውሉልን። አድራሻችን ስክሪን ላይ ያስቀመጥኩት ነው። ስልክ ቁጥርና ኢሜል አስቀምጫለሁ እዚህ ስክሪኑ ላይ። ደውሉልን። በአገልግሎታችን የተሻለ አትራፊ ተጠቃሚ ትሆናላችሁ ብዬ አምናለሁ። ስለዚህ ማዕከላችን ዊዝደም የእናንተ ማዕከልም ጭምር ነው። በዚህ ውስጥ ምክክሮች አሉ። በተለይ ማኔጅመንት ስራዎችን ኦርጋናይዜሽናል ቢሄቪየር ላይ ትልቅ ስራዎችን እንሰራለን። የሞቲቬሽን ጉዳዮችን ጨምሮ ኦርጋናይዜሽን ውስጥ ያሉ ሰራተኞች ሞቲቬሽንን በግል የምትፈልጉ የቤተሰብ ሁኔታዎች ላይ ምክክሮችን የምትፈልጉ አሁንም ተቋማችን ለእናንተ ይሰራል። በቀጥታ ወደዚህ ቪዲዮ ውስጥ እንገባለን። ወደ ትምህርታችን ስንገባ የምናገኘው ኢንትሮዳክሽን ቱ ማኔጅመንት ውስጥ የመጀመሪያው ቻፕተር it's about overview ማኔጅመንት ኦቨርቪው ነው። በዚህ ውስጥ የምንመለከተው ስለ ማኔጅመንት ምንነት እናወራለን። ማኔጀሪያል ፋንክሽን፣ ሲግኒፊካንስ ኦፍ ማኔጅመንት፣ ሌቭል ኦፍ ማኔጅመንት እንነጋገራለን። ማኔጀሪያል ሮልስ ምንድን ናቸው? ስኪልስ፣ ማኔጅመንት ሳይንስ ነው አርት ነው? ምንድነው ሳይንስ የሚያስብለው? ምንድነው አርት የሚያስብለው? ዩኒቨርሳሊቲ ነው ኦፍ ማኔጅመንት ዩኒቨርሳል ነው ወይ? እነሱ እንነጋገራለን። በነገራችን ላይ የማኔጅመንት ጽንሰ ሀሳብን አጠቃላይ ስንመለከት ከትርጉሙ በተጨማሪ ማኔጅመንት ማኔጀር ከሚሉ ነጥቦች በተጨማሪ የሚከተሉት ኢሹዎች በጣም ሲግኒፊካንት ናቸው። በተለይ እዚህ ቪዲዮ ውስጥ አተኩራችሁባቸው አዘ ካቻፕ አዘ ተካዋይ እንድትወስዷቸው የምፈልጋቸው ነጥቦች አንደኛ ማኔጀሪያል ፋንክሽንስ ምንድን ናቸው? አምስቱ ማኔጀሪያል ፋንክሽንስ እያንዳንዳቸው እንደ ቻፕተርም ቁሞ እናገኛለን በዚህ ኮርስ ውስጥ። ፕላኒንግ፣ ኦርጋናይዚንግ፣ ስታፊንግ፣ ዳይሬክቲንግ፣ ኮንትሮሊንግ ምንድን ናቸው? እነሱ ዋና ፒላር ናቸው። ማኔጀሪያል ፋንክሽንስ ካወራን ደግሞ ሌቭልስ ኦፍ ማኔጀር አሉ። ሌቭልስ ኦፍ ማኔጅመንት ቶፕ ሌቭል፣ ሚድል ሌቭል፣ ፈርስት ሌቭል ወይም ሱፐርቫይዘሪ ሌቭል ወይም ሎወር ሌቭል ተብሎ ይጠራል። አንዳንዴ ተርሞች ምን ኢምፕሊኬሽን አላቸው በኋላ እንነጋገርበታለን። ሁለት ነጥብ ማኔጀሪያል ፋንክሽንስ እና ሌቭልስ ኦፍ ማኔጅመንት። ሶስተኛው ነጥባችን ሌቭልስ ኦፍ ማኔጅመንት ካወራን እያንዳንዱ ሌቭል ላይ የሚጠበቁ ተግባራት አሉ። ማኔጀርስ ሊጫወቷቸው የሚገቡ ሚናዎች አሉ። ቶፕ ላይ ያለው፣ ሚድ ላይ ያለው፣ ፈርስት ሌቭል ላይ ያለው። እነሱ ደግሞ ማኔጀሪያል ሮልስ። ማኔጀሪያል ሮልስ ኤክስኪዩት እንዲደረጉ የሚያስፈልጉ ኮምፒተንስ አሉ፣ የሚያስፈልጉ ክህሎቶች አሉ። ያ ደግሞ ማኔጀሪያል ስኪልስ። ቴክኒካል ስኪል አለ፣ ሂውማን ስኪል አለ፣ እንደገና ኮንሰፕቹዋል ስኪል አለ። የትኛው የማኔጅመንት ሌቭል ላይ ምን አይነት ስኪል ሃይ ቢሆን ነው የሚፈለገው? ለምሳሌ ቶፕ ሌቭል ላይ የትኛው ነው ሃይ መሆን ያለበት? ቴክኒካል ስኪሉ ነው ወይስ ሂውማን ስኪሉ ነው ወይስ ኮንሰፕቹዋል ስኪሉ ነው? ሚድል ሌቭል ላይ፣ ሎወር ሌቭል ላይ ያለ ይቀጥላል። ስለዚህ እነዚህ እያንዳንዳቸውን ሀሳቦች ገና ከጅምሩ አእምሯችሁ ውስጥ ማስቀመጥ ማይንድ ማፕ ይኖርና እስቲ አሰላስሉ። ማኔጀሪያል ፋንክሽንስ፣ ሌቭልስ፣ ማኔጀሪያል ፋንክሽንስ፣ ሌቭልስ፣ ሮልስ፣ ስኪልስ። ፋንክሽንስ ውስጥ አምስት ፕላኒንግ፣ ኦርጋናይዚንግ፣ ስታፊንግ፣ ዳይሬክቲንግ፣ ኮንትሮሊንግ ያዛችሁ። ሌቭልስ ቶፕ፣ ሚድል፣ ሎወር ኦር ቦተም ኦር ፈርስት ሌቭል።
ሶስቱን ስሞች ሌብል roles interpersonal role informational role decisional roles በኋላ እናያለን 10 roles የመጀመሪያው ሜጀር ካቴጎሪ ላይ 3 አሉ በኋላ 3 መጨረሻው ላይ 4 እናገኛለን ይሄ ዲሲሽናል ሮል ላይ ያልኳት skills ኦኬ ወደ ትርጉማችን እንምጣ እስቲ what's management and who are managers management እንዴት ይታይ ነበር ሲባል management as a process management as a discipline management as human activity as a career ይብራራ ነበር በተለያዩ ስኮላርስ ማኔጅመንት ውስጥ በደንብ የምንጠቃቅሳቸው ስኮላርስ ነው ፍሬድሪክ ታይለር and ሌሎች የተለያዩ ፕሪንሲፕሎችን በመናነሳ ጊዜ እንጠቅሳቸዋለን ወደ ውስጥ በሌላ ቪዲዮ ላይ management has been viewed as a system of input throughput እና output input እንግዲህ ማኔጅመንት ውስጥ ሪሶርስ ሞቢላይዝ ማድረግ ይፈልጋል ኦርጋናይዝ ማድረግ ይፈልጋል ማቴሪያል እና ማቴሪያል ሪሶርስስ የሰው ኃይል እንጂ ሪሶርስ ገንዘብን ጉልበትን ጊዜን ቁሳዊ የሆኑ ነገሮችን ጭምር መስሪያ ቦታ ትሩፑት ላይ ስንሄድ ደግሞ ሂደቱ ወደሚፈለገው ጎል effective and efficient በሆነ effectiveness and efficiency ባማከለ መንገድ ዛካ ፕሮሰስ እንዲኖር ይፈልጋል አውትፑት ላይ ደግሞ ዴሊቨሪ አለ ፕሮዳክት ሰርቪስ for consumers customers እንደነኝን ሐሳቦች እና ከዛ ባሻገር management as a process እንደዚህ ይወሰዳል management is a process involving certain functions and tasks activities that managers perform ይህን እንደ ፕሮሰስ ኢንተርጉም ተግባራትን ማከናወን ፋንክሽኖች አሉ በማኔጀርስ እንደ ሙያ እንደ ዲሲፕሊን ደግሞ management as a discipline implies that it is body of knowledge የእውቀት የምርምር የተግባራት ኦርጋናይዜሽናል ለርኒንግ እንዲፈጠር ማድረጊያ በፕሪንሲፕል የሚመራ መርሆች ያሉ ጽንሰ ሐሳቦች ቲዮሪስ ያሉ መሆኑን እናስተውላለን that can be learned and practiced in that area discipline ሙያ ማኔጅመንት እንደ ሰው ተግባራት people are organizations most important asset they are most important assets most valuable important crucial assets እነኛ assets የሪሶርስ አካል ናቸው ፒላር ነው ማቴሪያል ቁሳዊ ከሆኑ ነገሮች በላይ ትልቅ ቦታ የሚሰጣቸው ናቸው ሰዎች ለምን እቃዎች በራሳቸው ስራዎችን አይሰሩም ሰዎች ናቸው ስራዎችን የሚያከናውኑት እዚህ human activity ነው ማኔጅመንት ተቋማት ምን ይፈልጋሉ ድርጅቶች they require mutual satisfying partnership between management and the human resource that managers manage የሰው ኃይሉን ይፈልጉታል ያ ኮኦርዲኔትድ በሆነ መንገድ ደግሞ orchestrated and synergized በሆነ መንገድ ሊድ እንዲደረግ ያስፈልጋል that's why እነኚህ መጀመሪያ managerial functions ያልኳቸው ውስጥ የሚነሱ ነጥቦችን የምናገኘው as a key element እና ይሄ የነኛ ፓርቶች ውስጥ ኦርጋናይዝ የሚያደርጉ አካላት ሪሶርስ ሞቢላይዝ ኦርጋናይዝ ያደርጋሉ ሊደርሺፕ ሊድ ይደረጋል ማኔጅመንት ደግሞ እንደ ካሪየር እንደ አንድ የሥራ ሁኔታና ኤሪያ managers are associated with sequence of work related experiences over the span of their lives sequence
ሮልስ ሪስፖንሲቢሊቲስ አሳይን የሚደረጉ ዴሊጌት የሚደረጉባቸው በኦርጋኖግራም ውስጥ ማለት ኦርጋናይዜሽናል ስትራክቸር ማለት ነው። ኦርጋኖግራም በተዋረድ ማለማ ተጠሪ ነው። እንግዲህ አንድ ሌቭል ላይ ሆኑና ከላይ ሱፐር ኦርዲኔትስ ኤንድ ሰብኦርዲኔትስ አሉ። ሱፐር ኦርዲኔትስ ኤንድ ሰብኦርዲኔትስ በእያንዳንዱ ሌቭል ላይ ግን ተጠሪነት አለ። ማለማ ተጠሪ ነው። እነኚህ አንድ ላይ አሶሴት ተደርገው የሚሰሩባቸው መንገዶች ሁሉ እየተረዳችሁ ነው። አሁን ጽንሰ ሀሳቡን ነው እያነሳው ያለሁት። ማኔጅመንት ምንድን ነው እንግዲህ ሁሉ ከሆነ አንድ በጣም ሞስት ኢምፖርታንት ዴፊኒሽን ማኔጀሪያል ፋንክሽንስ ብዬ በነገርኳችሁ ፍሬዝስ ወርድስ ተጠቅመን የምንተረጉመው ማኔጅመንት የማቀድ የማደራጀት ሰራተኞችን የመቅጠርና ሞቢላይዝ የማድረግ የመምራት እንዲሁም የመቆጣጠር እዛ ውስጥ ኢቫሉዌት የማድረግ ቴንደንሲ አለ። እነዚህ ሁሉ ተግባራት ነው አንድ ላይ ወደ ግብ እንድንደርስ የሚከወኑ ክንዋኔዎችን የሚመለከት ነው ማለት ነው። ስለዚህ ማኔጅመንት is a process of planning, organizing, staffing, directing and controlling the work of organization members. Each element, each department plans and of organization using all available resources. What resources do we have at hand to achieve organizational goals? ይሄ አንዱ ዋና ትርጉም ነው። እዚህ ውስጥ ጎል የሚለው ወሳኝ effective efficient ways ፕሮሰሶቹም አሉ። ፕላን፣ ኦርጋናይዝ፣ ስታፊንግ፣ ዳይሬክቲንግ፣ ኮንትሮሊንግ ምን ናቸው? እነሱ እናያለን በኋላ ማኔጀሪያል ፋንክሽንስ ስለሆኑ እዛ ውስጥ እንጠቅሳቸዋለን። It recognizes that management is an ongoing activity. It entails reaching organizational goals, involves knowing how to perform the functions of management. Staffing so the process of working with and through others, getting things done through others. ማኔጀርስ ኤንድ ሊደርስ ያላቸው ልዩነት ስትመለከቱ አስተዳደርና አመራር ውስጥ ያሉ ልዩነቶች አንደኛው ኢንፍሉዌንስ ያደርጋል፣ ሌላኛው ደግሞ just make things get done. The process of working with and through others to achieve organizational objectives. ከሌሎች ጋር አብሮ መስራት በሌሎች በኩል ስራዎች ተሰርተው እንዲሰሩ ማድረግ in a changing environment, in the working environment, the dynamics is there and the change. So central to this is effective and efficient use of limited resources. Limited resource አለ efficiency እና effectiveness ደግሞ central point ነው። So management is a process of achieving results through the use of human, material and financial resources. የሰው ሀብቱ አለ፣ ቁሳዊ አለ፣ እንደገና ገንዘብ ጋር ተያያዥ ነው። So the process involves staffing እዚህ ጋር አስገቡልኝ አምስተኛውን ቅድም ጠቅሼላችሁ አይደለም? Planning, organizing, staffing, leading, directing ማለት ነው እና control. So the use of resources ምን ቅድም የጠቀስኳቸው resources አሉ። Human resource, material resource, financial resource. So the process of getting things done effectively, process of getting things done effectively, efficiently through and with other people. As a process, it represents the primary activities that managers perform. Efficiency and effectiveness and similarly, doing things right. The relationship between input and output, efficiency. Doing the right thing, effectiveness, attaining organizational objective. ከየትም ፍጭው ዱቄት ነው ምንጭው የትኛው ኢፌክቲቭነስ። ኤፊሽንሲ ግን በአጭር ጊዜ በትንሽ ወጪ ብዙ ስራ መስራትና ውጤታማ መሆንን የሚመለከተው ብቃት።
የሁለቱን efficiency እና effectivenessን እንዳትረሱ። There are calculating mechanisms in fact. So all of the organizations have people who are responsible for achieving goals. These people coordinate the activities of others, energy orchestration method to achieve goals. Management is what the manager does to get things done through others. በሌሎች ስራዎች ተሰርተው እንዲገኙ የማድረግ መንገድን ይከውናል ወይም ትከውናለች። በዚህ ውስጥ comprehensive definition, management is guiding human and material resources, human and physical resources into dynamic organization units that attain their objectives to satisfaction of those served እናገለግላቸው and with a high degree of moral and sense of attainment on the part of those rendering their services. ከማኔጀሪያል ፋንክሽንስ አንጻር እንትን ትላላችሁ። ዞሮ ግን ሴንትራል የሚባሉት ሪሶርስስ ኤንድ ጎል አቺቭመንት ኦብጀክቲቭ ኢሹስ፣ ይህንን አለማንሳት አንችልም ዴፊኒሽን ውስጥ። ሪሶርስ ፒላር መድረሻውስ ሪሶርስ የምንፈልግበት ምክንያት አለ። የትኛውም ትርጉም ውስጥ እነዚህ ነገሮች ይጠቀሳሉ። ሪሶርስ አለ፣ ጎል ኦር ኦብጀክቲቭስ አለ። ስለዚህ ያን ሂደት from the beginning to the destination of goals, resource mobilization, coordination ያን ትርጉሞች ውስጥ የማካተት ሁኔታን ልንፈጥር እንችላለን ማለት ነው። ስለዚህ management is the process of coordinating all resources through the 5 managerial functions. ደጋግሜ አንስቻቸዋለሁ እነዚህ 5 managerial functions። ኮኦርዲኔት የማድረግ ነገር መኖር አለበት። በተበታተነ አይነት ያ በዚያ ይሄ በዚህ አይነት ነገር ሳይሆን there must be a meaningful flow። ያንን ነው የምንመለከተው። ኦርጋናይዜሽንስ አሉ። ምንድን ናቸው ኦርጋናይዜሽንስ? ኦርጋናይዜሽንስ ውስጥ ምን አሉ? እሱን ማስተዋል ያስፈልጋል። So it's just the art of getting things done. Now, utilization of scientifically derived principles to examine and improve collective efforts or production. The management applies to any kind of organization. Let it be educational organization, let it be financial institution, let it be production, let it be service. Managers at all organizational levels. Without management, virtually no business could survive. It just begin from home management. So management increases the values of our resources because we can be able to know how to use, and it's a process of achieving organizational goals through engaging in the 5 managerial functions that I have mentioned time and again. As an ongoing process, managers are those persons in the position of authority. ያ authority ምን እንዲያደርጉ ያደርጋቸዋል? ውሳኔ እንዲወስኑ ያደርጋቸዋል። It's all about decision making. የሚወሰኑ ውሳኔዎች እያንዳንዳቸው they serve as a droplet for the achievement of goals. Who make decisions to commit their resources and the resource of others towards the achievement of goals, objectives. So everyone is the manager of his or her time, energy, talent. You're the manager of your time management. You're the manager of your energy. You're the manager of your talent. And you have your own self-management. You're the manager of your life. እንግዲህ ከዛ ሴንስ ግን ኦርጋናይዜሽን ላይ ስንመጣ ሁለትና ከዛ በላይ የሆኑ ሰዎች
They are brought together to achieve common stated and shared objectives, or a collection of persons engaged in a systematic effort to produce goods and services. ቅድም እንዳነሳሁት የኤፊሽንሲ እና ኤፌክቲቭነስ ጉዳይ አለ። ማኔጅመንት ፐርፎርማንስ ኢቫሉዌሽን ክራይቴሪያ ብንመለከት ኤፊሽንሲ ኢሹ አብረን እናነሳለን እና ኤፊሽንሲን ስናነሳ ቅድም ጌቲንግ ቲንግስ doing things right and effectiveness ደግሞ doing the right thing አይደለም እዛ ጋር yes እዚህ ጋር ያለ doing things right and doing the right thing ስለዚህ እነዚህን እንደ ፐርፎርማንስ ኢቫሉዌሽን ክራይቴሪያ እንጠቀማለን። ዩዚንግ ሪሶርስስ ዋይዝሊ በብልጠት በብልሃት በዘዴ መጠቀም ፕሮፊታቢሊቲን ከፍ ማድረግ ኮስትን ሚኒማይዝ ማድረግ ሚኒማይዜሽን ማክሲማይዜሽን ሚኒማይዜሽን ኢሹን ስናነሳ በተለያየ ኮንሰፕት ውስጥ እንደምናብራራው ሲስተሚክ የሆነ ዋይዝ የሆነ ወይ ኤፊሽንሲን ይመለከታል። ኢፌክቲቭነስ ግን making the right decision and successfully implementing the what for the achievement of goals አይደለም yes ምንድን ነው የማኔጅመንት ሲግኒፊካንስ learning about management is important at least for two major reasons ከዛም በላይ ይደል and at least for first our society depends on specialized institutions and organizations to provide the goods and services we desire. So these organizations are supposed to be guided and directed by the decision. Yeah, decision ደግሞ impact አለ። ስለዚህ proper የሆነ decision እንዲወሰን wise way. And second, organizations may fail to achieve their objectives if they are guided by untrained managers. አለመሰልጠን ፌለርን እንዲመጣ ያደርገዋል። ስለዚህ we need to learn management. When we learn about management ራስንም ማኔጅ ለማድረግ የሚረዱ ways አብረን እናያለን። ስለ ፕላኒንግ ስናወራ you tend to be a very good planner. ስለ ኦርጋናይዚንግ ስናወራ ስለ ስታፊንግ ስናወራ አክቲቪቲ ዴሊጌት ማድረግ ሁሉን ነገር ነው ልስራው አይባልም። እነኚህ ዋና ዋና ነጥቦችን እናገኛለን። ማኔጅመንት ሳይንስ ኤንድ አርት በኦርደራቸው ከሄዳችሁ ወደ መጨረሻ አካባቢ ነው የቶፒክ የምታገኙት እዚህ ቻፕተር ውስጥ ሞጁላችሁ ላይ ግን let you have the concept in the definition ሳይንስ ነው ስንል ፕሪንሲፕል አውርተናል። ሳይንስን ሳይንስ የሚያስብሉት ሜቶዶሎጂስ አሉ ሜተድስ እና ቫሉስ አሉ ሲስተማቲክ organized orderly verifiable discipline based. There is a body of systematized knowledge accumulated through study research and accepted to understand the general truths ግልጽ ነው። ስለዚህ ሳይንስ ነው ስንል ይህንን ያካትታል። ሲስተማታይዝድ ኖሌጅ መኖሩን በምርምር ሪሰርች ቤዝድ የሆኑ ፕሪንሲፕልስ እንዲመጡ ማድረግ ነው። So uses of personal definition, careful observation, ግልጽ ነው። ሲስተሚክ ዳታ ኮሌክሽን ሪሰርች እንደዛ ነው። ሲስተሚክ ነው፣ ኦርደርሊ ነው፣ አኪዩሬሲ measurement issues, accurate measurement carried on to determine the nature and principles of the subject under study. ማኔጅመንት ውስጥ እነዚህን ኤክስኪዩት እናደርጋለን። ውሳኔዎች ሲወሰኑ የማኔጅመንት ሳይንስ የተለያዩ ነገሮችን እናመጣለን። ስለዚህ ማኔጅመንት እንደ ሳይንስ እነኛ ኳሊቲዎች አሉ። እንደ አርት የሚከወንበት መንገድ ነው። A system of doing a particular work in the best way in a specific time, place, ጊዜ፣ ቦታና ሁኔታ tactfully, wisely and creatively አንድ ነገር እኔ እናንተ አንቺ የምትሰሪበት መንገድ ወይም አንተ የምታደርግበት ሁኔታ እኔ ከማደርግበት ወይም ሌሎች ከሚያደርጉበት ሊለያይ ይችላል።
ሌላው it's characterized by using common sense, personal feelings, subjectivity, beliefs, impulse. It tries to make adjustments based on the possibilities through trial and error method. እና ማኔጅመንት እንደ ሳይንስ እንደ አርት እነኚህ መገለጫዎች እንዳሉት መርሳት የለብንም። ኦብጀክቲቭስ የማኔጅመንት ኦብጀክቲቭስ ቅድም ተናግሬያለሁ። ሪሶርስን ጎል በምናይ ጊዜ እነኚህ ሁኔታዎች ፋንክሽንስ ማኔጀሪያል ፋንክሽንስ ስናነሳ the objectives of management can be examined by or examined from the three perspectives: organization, personal እና social objectives. ተቋማት አሉ፣ ድርጅቶች፣ ግለሰቦች፣ ማህበረሰብ የማህበረሰብ ዓላማዎች አሉ። የኦርጋናይዜሽን ኦብጀክቲቭን ስናይ ሪዝነብል ፕሮፊት ምክንያታዊ የሆነ ትርፍ ማግኘት ነው። so get a fair return on the capital invested in business. survival and solvency of the business, continuity of the business. ቢዝነሱ ሰርቫይቭ እንዲያደርግ ፕሮፐር ማኔጅመንት መስት ቢ ዜር። ተግባራት ማኔጅ መደረግ አለበት። ግሮዝ ኤንድ ኤክስፓንሽን ኦፍ ኢንተርፕራይዝስ ማደግ መስፋፋት። አንተርፕረነርሺፕ ላይ ሳወራቸው የነበሩ ቪዲዮዎች ላይ በተደጋጋሚ ሳነሳቸው የነበሩ ነገሮች ነበሩ፣ ስለ ኤክስፓንሽን፣ ስለ ግሮዝ። ባንኮችን ተመልከቱ። how are they expanding ብራንቾቻቸውን? how are they maximizing their profits? improving the goodwill የኦርጋናይዜሽን ኢንታንጅብል አሴት ከሚባሉት ውስጥ አንዱ ጉድዊል ነው። ሬፑቴሽን ወይም ጥሩ ስም ማለት ነው። ሬፑቴሽን ኦፍ ኦርጋናይዜሽን ኦፍ ኢንተርፕራይዝ እነዚህ እንዲኖሩ ይረዳል። ከኦርጋናይዜሽናል ኦብጀክቲቭስ ውስጥ ፐርሰናል ኦብጀክቲቮችን ስናይ ፌር ረሙነሬሽን እንዲኖር ያግዛል። ፌር ረሙነሬሽን ፎር ወርክ ፐርፎርማንስ ተገቢ የሆነ ክፍያ። ሪዝነብል ወርክ ኮንዲሽን ምን አይነት ስራ ቦታ ላይ ነው ያለን? በቂ አቅርቦት አለ ወይ? ስራዎች እንዲሰሩ ኢንፑት ምን ይመስላል? ቅድም ኢንፑት ሩፑት አውትፑት። ኦፖርቹኒቲስ ፎር ትሬኒንግ ኤንድ ዲቨሎፕመንት የስልጠና እድሎች። ፓርቲሲፔሽን ኢን ማኔጅመንት ኤንድ ፕሮስፔሪቲ ኦፍ ኢንተርፕራይዝ ይህ ከግለሰብ አንጻር ላይሆን ይችላል። ከሶሻል አንጻር ስናይ እንግዲህ ማህበረሰብ ግልጋሎት፣ ስለ ኮርፖሬት ሶሻል ሪስፖንሲቢሊቲ ያወራነውን ትዝ ይላችኋል። ስለ ኤስአርኤስ CRS management is expected to fulfill the objectives of the society, which include quality of goods and services at a fair price to consumers. It shouldn't be on the cost of the society and capitalize ሊያደርግ የሚችለው የሚገባው no. Honest and prompt payment of taxes to the government so that ማህበረሰቡ ኔሽን እንዲጠቀም። conservation of environment and natural resources እዚህ ማኔጅመንት ሲባል በቃ ስለዛ ስራው ላይ ኦፊስ ብቻ ምናምን አይነት ነገር ኦርጋናይዜሽኑ አለ። ኢንተርናል ኤንድ ኤክስተርናል ኢንቫይሮንመንቱን ያማከለ አይነት ሁኔታ ኤክስተርናል ኢንቫይሮንመንት ዘ ኢንታየር ሶሳይቲ እናገኛለን። ፌር ዲሊንግስ ዊዝ ሳፕላየርስ ዲለርስ ኤንድ ኮምፒቲተርስ አቅራቢዎች ተወዳዳሪዎች ጋር ፕሬዘንቴሽን ኦፍ ኢቲካል ቫሉስ ኦፍ ሶሳይቲ እነዚህ እናስተውላለን። እንግዲህ የመጀመሪያው ቶፒክ ውስጥ አጠቃላይ ጽንሰ ሀሳብ አግኝታችኋል፣ ኢሜጅ ፒክቸር አግኝታችኋል ብዬ አስባለሁ። ስለ ማኔጅመንት ምንነት፣ ማኔጀርስ፣ ኦርጋናይዜሽን እዚህ ውስጥ ማኔጅመንት ምንድን ነው? ማኔጀርስ እነማን ናቸው? ኦርጋናይዜሽን ስንልስ ምንድን ነው? ሁለት እና ከዛ በላይ የሆኑ ሰዎች ስንል አርቢትራሪሊ ዝም ብሎ እዛ ጋር የቆሙ ሁለት ሶስት ሰዎች ኦርጋናይዜሽን ሊባሉ ይችላሉ እንዴ? ሶስት ሰው እዛ ጋር ቆሙ ወይም ሁለት ሰው ኖ። እዛ ፐርፐስ መኖር አለበት። and how are they consistently running certain activity towards the goal that they set? እሱን ያየ ነው ቶፒክ ዋን ላይ። ቶፒክ ቱን በምንመለከት ጊዜ ማኔጀሪያል ፋንክሽንስ እናያለን።
እሺ እስቲ አምስቱን ማኔጀሪያል ፋንክሽንስ ስክሪንን እንትን በሉና ቅድም ስነጋገር እንደነበር ፕላኒንግ፣ ኦርጋናይዚንግ፣ ስታፊንግ፣ ዳይሬክቲንግ ኤንድ ኮንትሮሊንግ። ዳይሬክቲንግ ሊዲንግ የሚለውን አብሬ ይዘን so in planning select goals and ways to attain them. You set goals መቼ፣ ምን፣ የት፣ እንዴት፣ ለምን፣ በምን ያህል ሁኔታ ይከወናል የሚለው የመጀመሪያ ማኔጀሪያል ፋንክሽን ነው። And in organizing, assign responsibility for tasks. And in staffing, vibrant, dynamic, capable, ብቁ፣ በቂ፣ አቅም ያለው ተወዳዳሪ የሆኑ ሰራተኞችን ከስራ ጋር ማገናኘት። እንን ሊዲንግ ላይ እናገኛለን። ሞቲቬቲንግ፣ ኮሚኒኬሽን፣ ሞቲቬሽን ኢሹስ በጣም ሴንትራል ናቸው እዚህ ዳይሬክሽን ጨምሮ። ኮንትሮሊንግ ላይ መቆጣጠር፣ ሞኒተሪንግ አክቲቪቲስ ኤንድ ሜክ ኮሬክሽን፣ ቴክ ኮሬክቲቭ ሜዥር። እስቲ በዝርዝር እናያቸው እያንዳንዳቸው። ፕላኒንግ ላይ we are very much focused on making decision today about future actions. We make decision today about future actions. It's a process of setting performance objectives and determining what actions need to be taken into consideration. ምን ግብ አለን? ምን ተግባራትን እንከውናለን? ማንስ በምን ሁኔታ ያከውናል እኛን ነገሮች? and why? Objectives. Plans are the guides by which the organization obtains and commits the resource required to reach its objective. They are guides by which the organization obtains and commits the resources. Obtaining resource is very important. Members of the organization carry on activities consistent with the chosen objectives. The progress toward objectives is monitored and measured to take action if progress is unsatisfactory. measure ይወሰዳል። unsatisfactory ከሆነ አጥጋቢ ካልሆነ take measure because you're there as a decision maker. ለዛ ጋይድ ላይ ሆኖ የሚያገለግለው እቅዳችን ግልጽ ነው እያልኩ ያለሁት። ለዛ ጋይድ ላይ ሆኖ የሚያገለግለው Okay, planning enables managers to decide what is to be done, ምን ይሰራል፣ ማ ይሰራል፣ እንዴት ይሰራል፣ መቼ፣ ታይም፣ የት፣ ለምን፣ ምን ያህል፣ ስኮፑን ጨምር፣ ኮንቴንቶች፣ the employees፣ እነዚህ ሁሉ ሶርት አውት ይደረጋሉ። you figure out those things. Organizing the process of arranging and allocating work, authority and resources among an organization's members so that they can achieve the organization's objectives. Allocating work, authority and resources. You see? መመደብ። assign ስራ ምን ስራ አለ? በምን ሁኔታ ይሰራል? ምን ስልጣን ይሰጥ? ምን አይነት ሪሶርስ ሞቢላይዝ እናደርግ? So it's a process of arranging and allocating. How? By determining what tasks will be done. ምን ስራዎች ናቸው የሚሰሩት? Who will do them? Who is the right person? The right person at the right time in the right position.
with a certain authority, how the tasks will be grouped, who will report to whom, where decisions will be made ያንን ይመለከታል። ቀጥለን ስታፊንግ አለ። As it has been pointed out, organizing life involves creating job positions with assigning duties and responsibilities. So staffing involves filling and keeping filled the position in the organization structure. It's concerned with locating prospective employees to fill the jobs and created by the organizing process. The organizing process ላይ ሴት ያደረግናቸው ነገሮች አሉ አይደል? እነሱን እንትን ለማድረግ ኮምፒተንት የሆኑ ሰራተኞችን የሰው ኃይል ሞቢላይዝ እናደርጋለን። It basically deals with inventory, the people available, ምን አይነት ሰዎች ሀብት አለን የሰው ኃይል፣ HR, announcing vacancies የስራ እድሎች አናውንስ ይደረጋሉ። accepting, identifying the potential candidates ምርጫው ደግሞ ራሱን የቻሉ ፕሮሲዲውርስ አሉት። ይህ ብቻውን ራሱን ችሎ ቻፕተር ስለሆነ እንነጋገራለን ሌላ ጊዜ። for the job recruiting, selecting and placing or renting ግልጽ ነው። መመልመል፣ መምረጥ፣ ሶርት አውት ማድረግ፣ በትክክለኛው ቦታ መደብ ላይ ማስቀመጥ፣ ኦሬንት ማድረግ፣ ኢንዳክሽን መስጠት፣ ማሰልጠን፣ አቅማቸውን ማጎልበት። Staffing is concerned with human resource of the organization ለማለት በጣም ቆንጆ። ዳይሬክቲንግ እንግዲህ ዳይሬክሽን ሲባል አቅጣጫ ነው አይደል? ምንድን ግን አቅጣጫው ግን ወዴት ነው? ወደ ጎልስ ነው፣ ወደ ኦብጀክቲቭ ነው እንዴ? ምን ሰርቶ የት እንድረስ? So the process of directing, influencing, motivating employees to perform tasks in an organization so that we can achieve goals. So ሶስቱን directing, influencing እና motivating plus communicating አለ። መምራት፣ ተጽዕኖ ማድረግ፣ በጎ ተጽዕኖ የፈነገጠው እንዲስተካከል እና ማነቃቃት ሞቲቬትድ ያልሆነ ሰራተኛ ምክንያት። So for every organization contains people, and that part of a manager's job is to direct and coordinate the activities of these people. By the way, ሪሶርስ እንደዚህ ዝም ብለን ቁሳዊ የሆነ ሪሶርስ ሞቲቬት አናደርግ ሰው ነው። ኮንትሮሊንግ እንመልከት፣ አምስተኛው ነው። So the process of measuring work performance በእቅዳችን መሰረት ሪሊ የተሰጠው ነገር ተሰርቷል ወይ? በትክክል ነው? effectively and efficiently comparing the results to objectives. We have had a benchmark አይደል? ኦብጀክቲቮች መጀመሪያ so expectation meet አድርጓል ወይ እንለካለን። taking corrective action. in fact ቀድሞ የምናደርጋቸው ሜጀርስ ይኖራሉ። ይሄም ራሱን የቻለ ቻፕተር ሆኖ ይሰራል። ቪዲዮ አዘጋጅላችኋለሁ፣ እዛ ላይ በደንብ አብራራላችኋለሁ። ሂደት ላይ ያለ የሚደረግ ፕራክቲስ አለ፣ መጨረሻ ላይ የሚደረግ ግምገማዎች። So controlling function involves establishing standards, ደረጃዎችን ማስቀመጥ፣ standards of performance, measuring current performance on alone, comparing this performance to the established standard መጀመሪያ ባስቀመጥነው መሰረት and taking corrective action if there is deviation ከዛ ያፈነገጠ ካለ። significance of management ቅድም ጠቅሻለሁ አለ። እንትኑ አውትላይናችሁ ላይ ራሱን የቻለ ቶፒክ ስለሆነ ነው እንጂ ቅድም organizational objectives የሲግኒፊካንሱ ለኦርጋናይዜሽናል ፐርፐዝ፣ ለፐርሰናል ኦብጀክቲቭ ሲግኒፊካንሱ ሶሻል ብለን ስናነሳ እንደነበር አስተውላችኋል ብዬ አምናለሁ። so why do we study management ሲባል ለግል ህይወትም
ማኔጅመንት ዩኒቨርሳል ኔቸር አለው። የትኛውም አይነት ኦርጋናይዜሽን ሊድ የሚደረግበት መንገድ ስላለ ነው። ከሶሳይቲ አንፃር እናየዋለን። ከማህበረሰብ ሶሻል፣ ኢኮኖሚክ፣ ፖለቲካል ወይም ኦርጋናይዜሽናል ጎልስ አፌክት ይደረጋሉ በዚህ በማኔጅመንት እና ማኔጅመንት ኢዝ ሶ ቫይታል። People currently not trained by management get themselves in a managerial position and earn their livelihood. ከዛስ success ነው ፌለር ነው ኤክስፔክት የምታደርጉት if there is no training? ስለዚህ ማኔጅመንት is significant። ያንን proactive measure ለመውሰድ ስለሚረዳ ነው። So management is needed to coordinate and direct efforts of individuals, groups and the entire organization. Now, success or failure is attributed to management. It's the responsibility is embedded or meshed into the role of managers. Yeah, crucial. ግልጽ ነው። ኦኬ ወደ አራተኛው ነጥባችን ስንመጣ ሌቭልስ ኦፍ ማኔጅመንት እናገኛለን። ማኔጀርስ የተለያዩ ሌቭሎች አሏቸው። ቶፕ፣ ሚድል ኤንድ ፈርስት ሌቭል። የትኛው ላይ ምን ይሰራል እሱን ነው ማስተዋል ያለባችሁ። ቶፕ ሌቭል ላይ ምን ሪስፖንሲቢሊቲ አለ? አቴይንመንት ኦፍ ዘ ኦቨርኦል ጎልስ። ስትራቴጂክ ነው ሲባል ምን ነገሮችን ይሰራሉ? ቶፕ ሌቭል ማኔጀርስ ስትራቴጂስት መሆን አለባቸው። ቶፕ ሌቭል ማኔጀርስ ስትራቴጂስት መሆን አለባቸው እና እንደ ኢንፋክት ቅድም የነሳናቸው ነጥቦች ላይ ሌቭሎችን በተለያየ መንገድ ማስቀመጥ ትችላላችሁ። አሁን ለምሳሌ ኦቨርኦል ስትራክቸር ኦፍ ዘ ኦርጋናይዜሽን የኦርጋናይዜሽናል ስትራክቸሩን ማስቀመጥ የቶፕ ሌቭል ማኔጅመንት ስራ ነው። ዳይሬክት ኦርጋናይዜሽን in accordance with the environment, develop policy, ስትራቴጂ ዲቨሎፕ ማድረግ እና እነኛን ቶፕ ሌቭል ማኔጀርስ ቴክ ክሬዲት ኦር ብሌም ኦፍ ዘ ኦርጋናይዜሽን ሰክሰስ ኦር ፌይለር። ለምን the entire the overall activities ከላይ ያሉት ማኔጀርስ ሪስፖንሲቢሊቲ ሆነው ስለምናገኝ እና ደግሞ በኋላ ሚድል ሌቭል ማኔጀርስ ደግሞ አሉ directly responsible for the work of managers at the lower level። እነሱ ነው ሰቦርዲኔቶች አሏቸው ከታች ይታያቸዋል ፈርስት ሌቭሉ እና ቶፕ ሌቭል ላይ ያሉት አሉ ኢንተርፕሬት ያደርጋሉ እነኛን። ወደ ፈርስት ሌቭል ላይ ያሉትን ሱፐርቫይዝ ያደርጋሉ። እነሱን ሱፐርቫይዝ ማድረግ ብቻ ሳይሆን ኢንተርፕሬት የማድረግ እና ሰቦርዲኔቶች አሏቸው ብለናል። ኦኬ they are responsible for proper implementation of policies and strategies። ፖሊሲ ዲዛይን የሚያደርጉት ስትራቴጂ ዲዛይን የሚያደርጉት ቶፕ ሌቭል ላይ ያሉት ናቸው ካሉ ሚድል ሌቭል ላይ ያሉት ደግሞ ኢምፕሊሜንቴሽኑ በስነ ስርዓት እየተከወነ መሆኑን ፎሎ አፕ ማድረግ ኃላፊነት አለባቸው። ፈርስት ላይን ላይ ማኔጀርስ at the lowest level are following the operations አክቲቪቲዎችን ይከታተላሉ። እንግዲህ እነኚህ የበታች ማኔጀርስ የሏቸው ከስራቸው ያሉት ሰራተኞች ናቸው። ፒራሚዱን ተመልከቱት እና ከስር ያሉት ሙሉ በሙሉ ሰራተኞች ናቸው። ቶፕ ሌቭሎች ሚድል ሌቭሎች ሰቦርዲኔት አሏቸው። ሚድል ሌቭሎች ሱፐርኦርዲኔት እና ሰቦርዲኔትስ አሏቸው። እዚህ ጋር ብትመለከቱ ሲኢኦ ሲባል በተደጋጋሚ እንሰማለን። ቺፍ ኤግዜኪቲቭ ኦፊሰርስ እና ከዛ በኋላ ደግሞ ሚድል ሌቭል ላይ ያሉት ዳይሬክተርስ አሉ። ከስር ዲፓርትመንት ሄድስ እና ሱፐርቫይዘርስ አሉ። በጣም ቆንጆ። እያንዳንዳቸው ያሏቸውን አክቲቪቲዎች ግን መርሳት የለባቸው። ሎወር ሌቭል ላይ ያሉት ከሰራተኞች ጋር ቀጥታ በሚገናኙ ጊዜ የሚያከናውኗቸው ተግባራት አሉ። ኦፕሬቲንግ ሌቭል ነው፣ ላስት ሌቭል ነው ብለናል። ቦተም ሎወር ምናልባት አሁን ቦተም ሎወር የሚሉት ሎወር የሚለው በተለይ ሜቢ ኢን ተርምስ ኦፍ ሰርተን ኮሚኒኬሽን ቢዛሬ እና ያንን ኮሚኒኬሽን ሁኔታ ላለማዛባት ይመስላል እንትኖችን ፕሪፈር የምናደርገው ግን still they are at the lower level and ሰቦርዲኔቶቻቸው ማኔጀርስ አይደሉም ናን ማኔጀርስ ናቸው።
assign operating employees to specific tasks, ሰራተኞችን ሞቲቬት ያደርጋሉ። they are directly responsible for the production ኦፕሬሽናል ሌቭል ላይ ስለሆነ ያሉት ማለት ነው። ወደ ማኔጀሪያል ሮልስ እንግባ። ማኔጀሪያል ሮልስ ላይ ስናይ ሜጀር ካቴጎሪስ ውስጥ ኢንተርፐርሰናል፣ ኢንፎርሜሽናል እና ዲሲሽናል ሮል እንድታዩ ፈልጋለሁ። በእነኚህ ውስጥ ደግሞ እያንዳንዳቸው ሰብ ካቴጎሪ አለ። ኢንተርፐርሰናል ሮል ውስጥ ፊገር ሄድ ሮል አለ፣ ሊደርሺፕ ሮል አለ፣ ላይዘን ሮል አለ። ፊገር ሄድ ሮል ሲባል ፊገር ሄድ ሮል በእርግጥ ከነኛ በፊት አሁን ፋንክሽናል ማኔጀርስ ኤንድ ጀነራል ማኔጀርስ የሚል ሰብ ካቴጎራይዜሽን ታገኛላችሁ። እነዚህ ሌቭሎችን በሚመለከት ቶፕ፣ ሚድል፣ ሎወር ብለን ካነሳናቸው በተጨማሪ ፋንክሽናል ኤንድ ማኔጀሪያል ሮልስ የሚሉ ነጥቦች መኖራቸውን ማንሳት ስለፈለግኩኝ ነው። ወደ ፊገር ሄድ፣ ሊደርሺፕ ኤንድ ላይዘን ሮል እንምጣ። ፊገር ሄድ ሲባል symbolic head or required to perform a number of routine duties of legal or social nature። እነዚህ እንግዲህ በተለያዩ ሁኔታዎች ውስጥ የተለያየ ሴቲንግ ላይ የሄዱ ስራዎችን ይሰራሉ። they just head of work unit, division, they have the role to play in ceremonial ሲምቦሊክ ሰርሞኒያል የሆኑ ስራዎችንም ያከናውናሉ። ያንን የሚያስቀምጠው የእናንተ ለርኒንግ ማቴሪያል ላይ ሳይኒንግ ዶክመንትስ፣ እነዚህ አይነት ስራዎችን የመስራት ሁኔታ ምን ተብሎ ይጠራል? ምን ሮል ነው? ፊገር ሄድ ሮል ይባላል። ፊገር ሄድ ሮል እንግዲህ የተለያዩ ኦኬዥንስ ላይ ይገኛሉ። ሶሻል የሆኑ ዳይናሚክስ ውስጥ ኦርጋናይዜሽኑን በመወከል ይሄ በኢንተርፐርሰናል ሮል ውስጥ ፊገር ሄድ ሮል ኦፍ ማኔጀር ይባላል። ሊደርሺፕ ሮሉን ስናይ ቅድም ሊዲንግ ስናወራ ነበር። ስለዚህ የሜንዝበርግ ሮል ላይ የሜንዝበርግ ያስቀመጣቸው ሮሎች ውስጥ ሊደርሺፕ ሮል ሲባል ኮሚኒኬሽን፣ ሞቲቬሽን እና ዳይሬክሽን የሚመለከት መሆኑን እንድታስተውሉ ይገባል። ስለዚህ the manager is the environment creator። ስለዚህ አካባቢ ውስጥ ምቹ የስራ ሁኔታን መፍጠር፣ መምራት፣ ማነቃቃት፣ ማበረታታት፣ ኢንከሬጂንግ፣ ሪዋርድ ማድረግ፣ እነዚህ ምን ሮል ናቸው? ሊደርሺፕ ሮል ናቸው። ላይዘን ሮል ስንል የህዝብ ግንኙነት ስራዎችን በኋላ እንመጣለን። ስፖክስፐርሰን ጋር እንዳትጠጋጩ። ላይዘን ሮል አለ ስንል it maintains network of contacts ግንኙነቶችን outside the work unit to obtain information። ስለዚህ manager serves as a link, maintains a network of outside contact, provide favors and organizations። outside contact ስንል it basically centers on the nature of the organization። የኦርጋናይዜሽናል ኢንቫይሮንመንቱ አለ ኢንተርናል and ኤክስተርናል። ስለዚህ በዚህ በኢንተርፐርሰናል ሮል ውስጥ ሌዘን ሮሉ ሜንቴንስ ኔትወርክ ኦፍ አውትሳይድ ኮንታክት። ለምሳሌ ሌትስ ሴይ ዩኒቨርሲቲ ቢሆን ዓለም አቀፍ ከሆኑ ተቋማት ጋር ስምምነቶችን ሊያደርግ ይችላል። በዚህ አጋርነት እንትኖችን ሊፈርሙ ይችላሉ። እነኚህ ተግባራት ሊፈጽሙ ይችላሉ ማለት ነው። ስለዚህ they gain favors and information። በዚህ መንገድ ስራዎችን ያከናውናሉ ነው። ኢንፎርሜሽናል ሮልስ አሁን መጀመሪያ ሶስቱን ነው መያዝ ያለባችሁ። ኢንተርፐርሰናል፣ ኢንፎርሜሽናል ኤንድ ዲሲሽን ሜኪንግ ሮልስ። ከዛ ነው ሶስት አራት እዚህ ጋር አራት አሉ አላመጣለሁ። እዚህ የመጀመሪያው ላይ ኢንተርፐርሰናል ላይ ፊገር ሄድ፣ ሊደርሺፕ ሮል እና ላይዘን ብለናል።
ኢንፎርሜሽናል ላይ ደግሞ ሞኒተሪንግ፣ ዲሴሚኔተር እና ሞኒተር ሮል አላቸው። ዲሴሚኔተር ሮል አላቸው። ስፖክስ ፐርሰን ሮል አላቸው። ሞኒተር ሮል ላይ the manager receives wide variety of information receiving and serves as a nerve center። ምንድን ነው የነርቭ ሴንተር? ኢንተርናል ለምሳሌ እዚህ ጋር የሆነ ነገር ቢወጋን carries on and then control የሆኑ እንትኖች ይደረጋሉ፣ ኢንተርፕሬት ይደረጋል። በዚህ the monitoring role of a manager ኢንፎርሜሽን ጋዘሪንግ ሮል ነው ይባላል። መሪዎቻችን መረጃዎችን to the headmaster, the brain ስታፍ ደግሞዋለሁ። It is information gathering role. This role refers to seeking, receiving መፈለግ፣ መቀበል እና screening and gathering information። ስለዚህ constantly monitoring the environment ይሄ monitor role of a manager ይባላል። So the monitor seeks internal and external information about issues that can affect the organization that he serves as a manager, that she serves as a manager. ከተቀበልን ደግሞ there must be dissemination. ያ ትራንስሚቲንግ ኢንፎርሜሽን በምን አይነት ሮል ነው፣ በምን አይነት ሚና ነው? ዲሴሚኔተር ሮል አላቸው። እንግዲህ ሮል ማለት የሚጫወቷቸው ነገሮች፣ የሚጫወታቸው ሚናዎች ናቸው፣ አሳይንመንትስ ናቸው ብለን አላደግድም። ሮልስ አር organized set of behaviors that are associated with office or position እንዳለ እዚህ ዲሴሚኔተር ሮል ላይ transmits information received from outsiders or from other employees to members of the organization. ይሄ በዲሴሚኔተር ሮል ውስጥ የምናገኘው ነው። So as the disseminator, the manager passes on the subordinates ቅድም superordinate and subordinate ብያቸዋለሁ። Some of the information that could not ordinarily be accessible to them. And ሌላው spokesperson ላይ ስንመጣ this role is a representative role። ቅድም እንዳነሳ ነው ዲሴሚኔተር ላይ ከውጭ የመረጣውን መረጃ ለውስጥ ሰራተኞች፣ spokesperson ላይ ግን ወደ ሳይሆን to the outsider ነው ያለው። transmits information to outside on organizations, plans, policies, vision, goals, actions, results, etc. ስለዚህ አሁን ቃል አቀባዮች ናቸው በአብዛኛው አይደል መረጃ የሚሰጡት። ጋዜጣዊ መግለጫ ሲባል አይታችኋል። spokesperson የሚባሉት እነሱና የዚህ አይነት ሮሎች ናቸው። So the manager is a person who speaks for her or his work unit to people outside the work unit. So he towards the in the organization and outside በሚለው እንድትይዙ ነው ፈልገው። ዲሲሽናል ሮል ውስጥ ኢንተርፕረነሪያል ሮል አለ። ኢንተርፕረነር ሮል፣ ዲስተርባንስ ሃንድለር፣ ሪሶርስ አሎኬተር እና ኔጎሺየተር ሮልስ አለ። መጀመሪያ እንዳልኳችሁ ያዟቸው ሰብ ካቴጎሪ ሮሎች። ኦፍ ኮርስ ደጋግሜ ሳነሳ እንደነበረው በሚንዝበርግ አገላለጽ ሚንዝበርግ እንደሚገልጸው 10 ሮልስ አሉ ነው። በሶስት መደብ እንደገና ስሮቹን ሰብዲቫይድ አድርገን ነው ያየናል። ኢንተርፕረነር ሮል ሲባል serves organization and its environment of opportunity and initiates projects አዳዲስ ሀሳቦች፣ አዳዲስ
ተግባራት እንዲከወኑ። ይሄ entrepreneur role bring out change to bring out change. Disturbance handler responsible for corrective action ምን ሲፈጠር when there are unexpected disturbances, dissonances. ስለዚህ we expect consonance and dissonance እና ዲሶናንስ በሚፈጠር ጊዜ managers play disturbance handler role ያንን ሮል ይጫወታሉ። ግልጽ ነው። ስለዚህ solution seeking role ነው የሚባለው በሌላ አገላለጽ solution seeking role ወይም መፍትሄ ፈላጊነት ሚና። The role of disturbance handler, the manager responds to situations over which he or she has little control. እነኛን መፍትሄ የማስገኘት ሚናዎችን ይጫወታል ወይም ትጫወታለች ማለት ነው። Resource allocator, it's pretty clear. Resource allocator ሲባል decide who gets resource ለማምን አይነት ሪሶርስ አይነት በቀላሉ ማቴሪያል ሪሶርስ ታዩ ይችላላችሁ። ስራውንና ሰራተኛውን ካገናኛችሁ በኋላ as a manager you're responsible for providing the right material for the right worker. He decide who gets resource, scheduling, budgeting and setting priorities. Priority set ማድረግ ያስፈልጋል። priority set ማድረግ ያስፈልጋል። negotiator role አለ። negotiator role ላይ ደግሞ represent department during negotiation of union contact, sales, purchase, budget, represent department interests. And that's all. ለዚህ እዚህ ጋር በእያንዳንዳቸው ውስጥ አሁን እሱ ላይ ኖርማሊ አንድ ላይ ነው እንትን የተባሉት በዚህኛው ይታያቸዋል። በዚህኛው ግን እንዳልኩት እነኚህን ሮሎች በምናይ ጊዜ ኔጎሽየተር ሮል ስንመለከት it represents the organization in all important major negotiation. ምንድን ነው negotiation? ለምሳሌ what are the techniques of conflict resolution? negotiation አንዱ ትላላችሁ አይደል? arbitration, mediation, moderation, negotiation. so negotiator role ስንል እነኛን የኔጎሽዬሽን ስራዎች ኤክሲኪዩት የማድረግ ቴንደንሲስ ሚናዎች እንዳሉ እንድትገነዘቡ ነው። ሌላው እዚህ ውስጥ because only they have the information and authority that negotiators require የዚህ አይነት ሚናዎችን የሚጫወቱ መሆኑን እንረዳለን። so represent department during negotiation of union contact, sales, purchase, budgets, conflict ሲኖር ብቻ አይደለም ስምምነቶች በሚያስፈልጉባቸው ሁኔታዎችም ውስጥ። ስለዚህ ቀድመን እንዳነሳነው ከላይ የተመለከትናቸው ነጥቦች እንዳትረሱ። ኢንተርፐርሰናል ብያቸዋለሁ። ኢንተርፐርሰናል፣ ኢንፎርሜሽናል ከዛ ዲሲዥናል። ይሄ ኢንተርፐርሰናል እኮ ራሱ ትርጉሙ ምንድን ነው? አንድ ሰው ከሌላ ሰው ጋር አይደለም ኢንተርፐርሰናል ሲባል ነው። ኢንትራ ፐርሰናል ቢሆን ኖሮ would have been within that person። ይሄ ግለሰብ ያወራን ያለነው ኦርጋናይዜሽን ነው። ኢንፎርሜሽናል ሮል ውስጥ ደግሞ ከመረጃ ጋር የሚያያዙ ነገሮች ናቸው። እንግዲህ ሞኒተር ሮል፣ ዲሴሚኔተር ሮል፣ ስፖክስ ፐርሰን። አሁን ሌላ ጊዜ ፈተናዎች ጥያቄዎችን አዘጋጅላችኋለሁ። በጥያቄዎች ውስጥ ማቺንግ አድርጌ ባዘጋጃቸው ለምሳሌ or which one of the following is unique? Which one of the following is unique? Which one of the following is unique? A. Monitor role. B. Spokesperson role. C.
liaison role, D. disseminator role? The answer is C. ለምን? እነኚህ ኢንፎርሜሽናል ሮሎች ሲሆኑ ያንኛው ግን ምን ስለሆነ? ኢንተርፐርሰናል ሮል ስለሆነ። በዚህ መንገድ አረዳዳችሁን ሼፕ ማድረግ ትችላላችሁ። እስካሁን ማኔጅመንት ምንድነው? ሳይንስ ማኔጅመንት ሳይንስ ኤንድ አርት፣ ኤፊሽንሲ ኢፌክቲቭነስ ኢሹን አንስተን ነበር። ማኔጅመንት ለምንድን ነው የሚያስፈልገን? ሲግኒፊካንሱ ምንድን ነው? ሌቭልስ፣ ሮልስ አነሳን። ስለ ስኪል እንነጋገራ። ስኪሎችን እናንሳ። ማኔጅመንት ስኪልስ 3 ስኪሎችን መጀመሪያ ገና የኮርስ ኦቨርቪው ኢንትሮዳክሽን ስሰጥ አንስቼላችሁ ነበረ። ምን ነበር ያለው? ቴክኒካል፣ ሂውማን ኤንድ ኮንሰፕቹዋል። ቴክኒካል ሲባል it's the ability to apply specialized knowledge or expertise አይደለም። አሁን ለምሳሌ ቴክኒክ ሲባል ተግባራትን የምንከውንበትን ሁኔታ capability competence የሚያመለክት so the ability to apply specialized knowledge። ለምሳሌ አንድ ሰው ቴክኒካል የሆነ ኖሌጅ ሊኖረው ይገባል ሲባል የሚመራው ነገርን ማወቅ አለበት። በዛ ኤሪያ ላይ ስፔሻል ኤክስፐርት መሆን አለበት ማለት ነው። ሂውማን ስኪል ሲባል ደግሞ ሰብአዊ ፓርትነር ላይ ስለ ሰዎች ይሄ ክህሎት ስነ ሰብአዊ የሆነ ክህሎት ነው። so the ability to work with, understand and motivate other people፣ ከሰዎች ጋር መስራት፣ መረዳት፣ ማነቃቃት፣ ይሄ ስኪል ይጠበቃል ከማኔጀርስ። ማኔጅመንት አንዱ የማኔጅመንት ስኪል ነው። በሁሉም ሌቭል ላይ ኢኳሊ ዲስትሪቢዩት ሆኖ ወይም በኢኳሊ ኒድድ የሆነ የስኪል አይነት ምንድነው ተብላችሁ ብትጠየቁ ሂውማን ስኪል ነው። both individually and in groups። ኮንሰፕቹዋል ሲባል ደግሞ ይሄ ከጽንሰ ሀሳብ ጋር ይገናኛል። ቴክኒካል እንግዲህ ability to apply ብለናል። ይሄ ደግሞ ኮንሰፕቹዋል ስኪሉ ደግሞ the mental ability to analyze, synthesize, diagnose complex situations። so ይሄ ስትራቴጂክ ስኪል ነው። ስትራቴጂክ ስኪል ግልጽ ነው። እስቲ አጠቃቀማቸውን እናያለን። እንግዲህ ቴክኒካሊ ያው ኢንተርዋይንድ መሆናቸውን እንድታዩ ነው። ኢንተርፐርሰናል ያልኳት ሂውማኒስቲክ ነው። ለምን ሂውማኒስቲክ ስኪሉ ሰዎች ከሰዎች ጋር ያላቸውን እንትን የሚመለከት ስለሆነ። ከዚህ ዲያግራም ምን ተረዳችሁ? ከዚህ ውስጥ ኤ ቶፕ፣ ሚድል፣ ሱፐርቫይዘሪ አለ። ቴክኒካል ስኪል በጣም የሚፈለገው የትኛው ላይ? በጣም ሂውጅ ሁሉም ኤሪያዎች ላይ መኖር አለበት፣ ግን የትኛው ላይ ነው በጣም ሃይ መሆን ያለበት? ፈርስት ሌቭል ላይ ነው። ፈርስት ሌቭል ማኔጅመንት በጣም ሃይሊ ዲማንድድ የሆነ ስኪል የትኛው ነው? ከሁሉም በየትኛው ሌቭል በቶፕ ሌቭል ማኔጀር ላይ የትኛው ስኪል ነው በጣም ተፈላጊ ስንል ስትራቴጂክ ወይም ኮንሰፕቹዋል ስኪል ነው። ሂውማን ስኪሉ ቅድም ነግሬያቸዋለሁ። በሁሉም ተመጣጣኝ በሆነ ደረጃ የምንፈልገው ነው። እነዚህ ዋና ዋናዎቹ ናቸው። ስለዚህ የትኛው ላይ የበለጠ ፍላጎት አለ፣ ምን አይነት እንትኖች ላይ የሚለውን መለየት አለባችሁ። በሞጁላችሁ ውስጥ ያሉ ነጥቦችን በዚህ መንገድ ማስቀመጥ እንችላለን። እንግዲህ ቴክኒካል ስኪሉን ቅድም እንዳልኩት it involves process and technique knowledge proficiency ብለን እናገኛለን። ሂውማን ስኪሉን ኢንተርፐርሰናል እንደሚባል አንስቼላችኋለሁ። ኮንሰፕቹዋል ስኪሉ ፎርሙሌሽን ኦፍ አይዲያስ። ለዚህ ነው ስትራቴጂ
ዲዛይነር ስለሆኑ ቶፕ ማኔጀርስ ብዙ ኮንሰፕቹዋል ስኪል የምንጠብቀው የሚለውን ያነሳሁት ለዛ ነው። እንግዲህ ማኔጅመንት ሳይንስ ነው የሚሉ ነገሮችንም ቅድም ጠቅሰናል። በተለየ መንገድ ኳሊቲስ ኦፍ ማኔጀር ከኤጁኬሽን አንጻር፣ ከስልጠና አንጻር፣ ከአመራር፣ ከስብዕና እነዚህ ኳሊቲ ውስጥ የሚጠቀሱ ናቸው። ቬሪ ዌል ኤጁኬትድ መሆን አለበት፣ በደንብ የተማረ ኳሊፋይድ ኮምፒተንት and should have both general and specific education specialization መኖር አለበት። ሰራተኛው የሚበልጠው አይነት ከሆነ ኤሪያው ላይ የተሻለ ኳሊፋይድ መሆን አለበት። አፕዴት የመደረግ ቴንደንሲ the manager must have the specific training for the job that he or she is required to perform መሰልጠን እንዲሁም ደግሞ ሊደርሺፕ ኳሊቲ ቢኖር ጥሩ ነው። ለምን ዳይሬክቲንግ፣ ኢንፍሉዌንሲንግ፣ ኮሚኒኬሽን፣ ሞቲቬሽን ስራዎች የሚሰሩት እዚህ ስለሆነ የማነቃቃት፣ የመምራት፣ አቅጣጫዎችን የማስያዝ the manager cannot perform all the activities of the business by him or herself ታዲያ ምን ይደረግ? ምን ይደረግ? አክቲቪቲዎችን ካስኬድ ማድረግ ማለት በተዋረድ ዴሌጌሽን መኖር አለበት። እንደ ኦርጋናይዚንግ ላይ ስናወራ እንደነበረው ነው። therefore he or she should have the quality of leadership in order to extract the maximum worth of all individuals ፖቴንሻላቸውን ስታፊንግ ላይ እንትን ያልናቸው ሰራተኞች ፖቴንሻላቸውን አውጥተው እንዲያገለግሉ እንዲጠቅሙ and the manager should have sound health and good manners ከፐርሰናሊቲ አንጻር ስታዩት በባህሪ ስነልቡናዊ የሆነ ጤንነት ሳይኮሎጂካሊ ኳሊፋይድ መሆንም ይፈለጋል እና ፕሊዚንግ አፒራንስ፣ ፐርሰናሊቲ፣ ጀንቲሊቲ፣ ሳይንቲፊክ አውትሉክ መኖር አለበት። በምርምር የታገዙ ውሳኔዎች እንዲወሰኑ መሰለኝ ደሳለኝ ተብሎ አይደለም የሚወሰነው። managerial decisions should not be made based on emotions በስሜት ብቻ በፊሊንግ ብቻ but the logical consideration should be there ለዚህ ነው ሳይንቲፊክ አውትሉክ መኖር አለበት። so every important decision should be fair and unbiased። ሌላው የመስራት ችሎታ ability to do and get work done effective efficient ያንን ማወቅ በራስ መተማመን መኖር መቻል አለበት። honest መሆን honesty is the best policy in business so that the trustworthiness ይኖራል። ሰራተኞችም እምነት ያሳድራሉ፣ ከስተመሩም እንደዚህ። ቴክኒካል ፕሮፊሸንሲ መኖር አለበት፣ ብቁ በቂ አስተማማኝ so the manager cannot effectively supervise what he or she does not know የማያውቀውን ሱፐርቫይዝ ያደርጋል፣ ይገመግማል፣ አስተያየት ሊሰጥ ይችላል? አይችልም። so ያንን ማወቅ ዳይናሚክሱን በደንብ የሚመጥን አይነት ሁኔታ ውስጥ መሆን ያስፈልጋል። human touch must honor the emotional and psychological needs of employees. employee need, what are the needs of employees? የሰራተኞች ፍላጎቶች ምንድን ናቸው? employees ምን ይፈልጋሉ? really ማለት ያንን ተከትሎ ብቻ አይደለም የሚሄደው፣ ግን we need to understand ያንን መረዳት ነው። the context of organization ምንድነው የሚለውን ቅድም አንስተናል። social system አለ፣ some of many interrelated variables, lots of variables throughout. Organizations exist in order to achieve objectives እና employee satisfaction መኖሩ ደግሞ የተሻለ effective and efficient እንዲሆኑ ያግዛል። organizations enable objectives to be achieved that could not be achieved by the efforts of individuals
ግለሰቦች ሊያደርጓቸው የማይችሏቸውን በግሩፕ እና ኦርጋናይዜሽን ኢንዲቪጁዋል ግሩፕ ኦርጋናይዜሽን አይደለም ሃይራርኪ ስታይል ኦርጋናይዜሽን ምንድን ነው ከተባለ ኮንሽስሊ ኮኦርዲኔትድ ሶሻል ዩኒት composed of two or more people that functions on a relatively continuous basis ቀጣይነት ያለው እና common goal the collection of people working together to achieve common purpose እነዚህ ዋና ዋናዎቹ ናቸው። የኦርጋናይዜሽን ፌቸርስ ምንድን ናቸው? ኦርጋናይዜሽንስ ፐርፐሲቭ ፒፕል ስትራክቸር ናቸው፣ አላማ አላቸው። humans coordinate the efforts of people hierarchical ነው። rules regulations communications አሉ፣ ህግና ደንብ መተዳደሪያዎች አሉ። እነኛ ናቸው። የኦርጋናይዜሽን አይነቶች ስናይ ሰርቪስ ኦርጋናይዜሽንስ አሉ፣ ኢኮኖሚክ ኦርጋናይዜሽንስ ተመልከቱ እዚህ ስክሪኑ ላይ የጠቆምኳቸውን religious protective social and government organizations አሉ። እነዚህ ናቸው ዋና ዋና ነጥቦቻችን። ይህንን ምዕራፍ ዘግቼ ከመሄዴ በፊት ያወራናቸውን ነጥቦች አንዴ ደግመን እንከታተል። ማኔጅመንት ምንድን ነው ብትባሉ መተርጎም ትችላላችሁ። What's management? What are managerial functions? What are the levels of management? ጥያቄዎችን እያዳመጣችሁ ነው? What is management? What are managerial functions? Mention the 3 levels of management. What's the difference between functional manager and general manager? What are managerial roles? Mention the 10. ምን managerial roles አሉ ብቻ ሳይሆን በእነኛ ውስጥ የሚቀመጡት ማሳየት። What are those points in terms of the skills? እነኚህን መለየት ያስፈልጋል። በጣም አመሰግናለሁ ቤተሰብ ስለሆናችሁ። በድጋሚ በሌሎች ቻፕተሮች የምንገናኝ መሆኑን ከወዲሁ እገልጻለሁ። ታንክ ዩ ሶ ማች። ኤክሰርሳይሶችን ይዤ እመጣለሁ። መልካም ጊዜ ይሆንላችሁ። ቅድም ማስታወቂያውን ተናግሬያለሁ። ዊዝደም ሌክቸር ኤንድ ሞቲቬሽን ወርክ በዚህ ውስጥ ትልቅ ሚናዎች አሉት። I thank you so much and stay tuned.